ሰላም የዚህ ዩቲዩብ ቻናል ተከታታዮች ዛሬ ደግሞ የምናየው እንግዲህ sensation and perception የሚለውን ይሆናል። እንግዲህ sensation and perception chapter overview. Before anything else, psychological life begins what? Psychological life begins with the activity of knowing what is happening around you, around the world. Before anything, sensation and perception are the first important dimensions of this intelligent life. ለማንኛውም ነገር መጀመሪያ እንግዲህ ምንድነው ሰንስ ማድረግና ፐርሲቭ ማድረግ ነው። ምክንያቱም ምናየው ነገርና ምን መረዳት የሆነ ነገር ለማወቅ ምን ማድረግ አለብን? በፊት ሰንስ ማድረግ አለብን፣ ከዛ ፐርሲቭ ማድረግ አለብን ማለት ነው። ማየት፣ መረዳት፣ መቅመስ፣ ጣዕሙን ማወቅ አለብን ማለት ነው። ስለዚህ sensation and perception are the first important dimensions of our intelligent life. That is they are starting point for all your other psychological process. ለሁሉም psychological process መጀመሪያ ምንድነው? ሴንስ ማድረግ ነው። ነገሮችን ምን ማድረግ ሴንስ ማድረግና ፐርሲቭ ማድረግ አለብን። የሆነ ነገር ሰንስ ማድረግ አለብን፣ ከዛ ደግሞ ፐርሲቭ ማድረግ አለብን። ሰንሴሽን ማለት የሆነ ነገር ማየት፣ መመልከት ወይም መስማት እንደማለት ነው። ፐርሴፕሽን ማለት ደግሞ የሰማነውን ነገር መገንዘብ፣ መረዳት፣ ማስተዋል ወይም ማወቅ አለብን ማለት ነው። ስለዚህ ለሁሉም ሳይኮሎጂካል ፕሮሰስ መጀመሪያ ናቸው። ስታርቲንግ ፖይንት ነው። ሴንሴሽን ኤንድ ፐርሴፕሽን አር ዘ ስታርቲንግ ፖይንት ፎር ዮር ሳይኮሎጂካል ፕሮሰስ። they supply the data you use for learning and remembering. ነገሮችን እንድንማር፣ እንድናስታውስ፣ ቲንክ እንድናደርግ፣ እንድናስብ፣ ፕሮብለም ሶልቭ and communicating with others and experience emotion for being aware of yourself. ለነዚህ ይጠቅማል። Without access to the environment through sensation and perception, you would be like a person, a comma devoid of a thought or feeling. የሆነ ነገር ከአካባቢያችን የሆነ ነገር ካላወቅን፣ አካባቢያችን ካላየን፣ ካልቃኘን፣ ካልተረዳን ምንም ሚኒንግለስ ነን ማለት ነው። ዝም ብለን መሄድ መምጣት ብቻ ሚኒንግለስ ማለት ነው። ኮማ ዲቮይድ ኦፍ ኤኒ ቶትስ ኦር ፊሊንግ ማለት ነው። ሶ ዚስ ቻፕተር ዲስከስ the nature of sensation and perception as the first form of human intelligent life. ሴንሴሽን ኤንድ ፐርሴፕሽን የምንላቸው ማየት፣ መረዳት፣ መቅመስ፣ ጣዕሙን ማወቅ፣ እንደዚህ አይነት ነገሮች ምንድን ናቸው? የመጀመሪያ እንግዲህ the first form of human intelligent life ናቸው ማለት ነው። It attempts to discuss the meaning and relationship of sensation and perception and the principle explaining how they works and other related topics የሚለውን እናያለን ማለት ነው። በዚህ ዩኒት ላይ እንዴት ነው ሰንስ የምናደርግ፣ እንዴት ነው ፐርሲቭ የምናደርግ፣ እንዴት ነው የሚሰሩት የሚለውን ነገር እናያለን። Learning outcomes. At the end of this chapter, you are expected to understand the meaning of sensation ማለት ነው። perception የሚለው ምንድን ነው? ማየት ወይም sensation ማለት የሆነ በስሜት ሐዋሳችን የሆነ ነገር መቃኘት ሊሆን ይችላል። በአይናችን መቃኘት ሊሆን ይችላል፣ ወይም በምላሳችን በአምስት ሕዋሶቻችን ማለት ነው። በምላሳችን ደግሞ ምን ማለት መቅመስ ሊሆን ይችላል። በቆዳችን ደግሞ የሆነ ነገር መንካት ሊሆን ይችላል። እንደዛ በማድረግ ሰንሴሽን፣ ከዛ ነው ፐርሲቭ ማድረግ። ፐርሴፕሽንስ የሚለው መረዳት፣ ያንን እንግዲህ የምንቃኘውን ነገር መረዳት ማወቅ ማለት ምንድን ነው የሚለው ነገር መረዳት የሚለውስ ምንድን ነው? ፐርሴፕሽን ማለት የሚለው ነገር ዲፍረንስ ኤንድ ሲሚላሪቲ ኦፍ ሰንሴሽን ኤንድ ፐርሴፕሽን፣ ዲፍረንስ ኤንድ ሲሚላሪቲያቸውን እና የሚመሳሰላቸው የሚያገናኛቸው ነገር ሰንሴሽን እና ፐርሴፕሽን ምን ይመስላል የሚለውን ነገር ፋክተርስ አፌክቲንግ ሰንሴሽን ኤንድ ፐርሴፕሽን፣ ፕሪንሲፕልስ ኦፍ ሰንሴሽን ኤንድ ፐርሴፕሽን፣ reason for sensory and perceptual difference among individual የሚለውን እናያለን። the meaning of sensation and perception. The meaning of sensation and perception. Psychologists have traditionally differentiated between sensation and perception. ያው ሳይኮሎጂስቶች ስለ sensation እና ስለ perception በትራዲሽናሊ differentiate አድርገውታል። Sensation is the process whereby stimulations of receptor cells in the air, nose, mouth and surface of the skin sends nerve impulse to the brain. እንግዲህ sensation የምንለው is process ነው whereby stimulations of receptor cells፣ እነዚህ ሪሴፕተር ሴሎች በስሜት ሕዋሶቻችን የሚገኙ ሪሴፕተር ሴሎች አሉ። በአይናችን፣
በጆሮአችን፣ በአፍንጫችን፣ በአፋችን እና በቆዳችን የሚገኙ ሴሎች አሉ ሪሴፕተር ሴሎች የሚባሉ እነዛ ወደ ብሬን የሆነ ሜሴጅ ሲያስተላልፉ ማለት ነው። Sensation are closely tied to what is happening in sensory systems themselves. ሴንሰሪ ሲስተም ላይ ምን እየተደረገ ነው ምንድነው ያለው የሚለውን ነገር ነው እነዚህ ሴንሴሽን የሚያውቅልን ማለት ሴንሴሽን ማለት ምንድነው ሴንሴሽን ምን እየተፈጠረ ነው የሚለውን ነገር ለምሳሌ በጆሮአችን ምን እየሰማን ነው በአይናችን ምን እያየን ምን እየቃኘን ነው በቆዳችንስ ምን እየነካን ነው የሚለው ነገር እነዚህ የሚልልን ነው ማለት ነው። and color brightness ሊሆን ይችላል and the pitch of tones or bitter tastes are example of sensation። አዎ የሆነ ቀለም እያየን ከሆነ ያንን ቀለም ብራይትነሱ የከለሩን ብራይትነስ pitch of tones እንደዚህ የድምጹን ደግሞ ቶን ምንለው ነገር አለ የድምጹን ቶን bitter እንዴት እየተቆማጠጠ ነው ምንቀምሰው ነገር ቆምጣንጣ ነው ወይስ አሪፍ ነው የሚለው ነገር የሚያይልን ነው ይሄ ሴንሴሽን ነው ሰንስ ማድረግ ማለት ነው። ሶ ስታርቲንግ ፖይንት ኦፍ ሴንሴሽን ምንለው ምንድነው ስቲሙለስ ምንድነው the starting point of what starting point of sensation is stimulus የሆነ ስሜት ተዋሶቻችን ላይ ማለት ነው። እነዚህ ሴንሴሽን የሚጀምሩት ስሜት ተዋሶቻችን ላይ ነው ማለት ነው። a form of energy such as light የሆነ ኢነርጂ ለምሳሌ ላይት ዌቭስ ሊሆን ይችላል ወይም ሳውንድ ዌቭ that affect sensory organ የስሜት ህዋሶቻችን የሚነካካ ወይም ስሜት ህዋሶቻችን የሚረብሽ ነገር በአይናችን ወይም በጆሮአችን ነገር ሲመጣ ያኔ ነው ይሄ ሴንሴሽን የሚባለው ፕሮሰስ የሚኖረው ማለት ነው። Sensation is therefore the process that detects a stimulus from one's body or from the environment. Sensation ምንድነው እንግዲህ የሆነ ነገር ስቲሙለሱ ከምንድነው ከአካላችን ወይም ከአካባቢያችን መለየት የሚያነቃቃን ነገር ውስጣችን የሚያነሳሳውን ነገር ከአካባቢ ወይም ከበዲያችን መለየት ማለት ነው። ሴንሴሽን ምንለው how does sensation from perception how different is sensation from perception እና sensations በምንድን ነው የሚለዩት እንዴት ነው የሚለዩት የሚለውን ነገር እስኪ in real life you seldom experience a simple sensation. Instead of simple sensation perceptual processes are constantly at work to modify sensory inputs into what are actually experienced. እንግዲህ ብዙ ጊዜ ሴንስ እናደርጋለን ብዙ ጊዜ በአካባቢያችን ሴንሴሽን እናደርጋለን ግን instead of simple sensation perceptual process ምንለው ደግሞ ሁሌም ይሰራ ምንድነው ሴንስ ያደረግነው ነገር ከአካባቢያችን የቃኘነው የሰማነው ነገር ወደ actual experience የሚቀየርልን ወደ ድሮ ልምዳችን አሁን ወዳለ ልምዳችን actual experience እናውቀዋለን አናውቀውም የሚለው ነገር ኦርጋናይዝ የሚያደርግልን ነው። ስለዚህ perception ምንለው መረዳት ምንለው ነገር ነው። perception የተፈጠረውን ነገር መረዳት የቃኘነውን ነገር መረዳት የሰማነውን መረዳት ማለት ነው። perception is the process that organize sensation into a meaningful patterns ሰንስ ያደረግነውን ነገር ኦርጋናይዝ ማድረግ ነው ማደራጀት ነው እና ሚኒንግ መስጠት ይሄ ነገር እኮ ይሄ ነው ምናየው ነገር ይሄ ከለር ነው ይሄ ቀይ ቀለም ነው ይሄ ጥቁር ቀለም ነው ምንለው ይሄ ምንድነው perceptual process ነው። so it's a process whereby the brain interprets sensation ብሬናችን ሴንሴሽን ኢንተርፕሬት በሚያደርግበት ጊዜ በሚያገናዝብበት ጊዜ ይሄ ቀለም ይሄ ነው ይሄ ድምጽ እኮ ይሄ ነው የሚለው ነገር ኦርጋናይዝ ያደርግልን ወይም ሚኒንግ ሲሰጠው ይሄ perception እንለዋለን giving them order and meaning it gives meaning and order. Those hearing sounds and seeing color is largely what a sensory process largely የሚለው ተሰምሮበታል ለምንድን ነው those hearing sounds ድምጾችን መስማት and seeing color is largely a sensory process የሆነ ድምጽ መስማት የሆነ ነገር ድምጽ መስማት የሆነ ከለር ማየት ይሄ ምንድነው ሴንሰሪ ፕሮሰስ ነው መቃኘት ነው የሆነ but for me melody እነዚህ ለሰማነው ድምጽ ቃና መስጠት የሰማነው ድምጽ አለ እዚህ ሳውንዱ ለዚህ ቃና መስጠት detecting pattern መለየት እንደዚህ ከለሩ and shapes is largely perceptual process እነዚህ ደግሞ ወደ ያየናቸውን የሰማናቸውን ነገሮች ወደ ትርጉም ወዳለው ነገር
ወደ ሜሎዲ ሊሆን ይችላል። ለምሳሌ ድምጾችን ወደ ቃና፣ ቀለሞችን እነዚህ የምናየው ከለር ይሄ ከለርማ ቀይ ቀለም ነው፣ ይሄ እንደዚህ ነው የምንለው ነገር ይሄ ምንድነው? ፐርሰፕቹዋል ፕሮሰስ ነው። ኢንተርፕሪቴሽናል ሜንታል በቃ ወደ ሚኒንግፉል ትርጉም ያለው ነገር ስንቀይረው ማለት አካባቢያችን እንቃኛለን፣ ሁሌም እንቃኛለን። ያኔ ስንቃኝ ግን አካባቢያችን ያለውን ነገር መለየት ስንችል፣ ሰውን ከዛፎች መለየት ስንችል፣ ህንፃዎችን መለየት ስንችል፣ እንደዚህ የምናያቸውን ነገሮች እንትን ነው ብለን ፐርሲቭ ስንረዳቸው ፐርሰፕቹዋል ፕሮሰስ ምንለው እንግዲህ ያን ነው። why do we say largely in the above expression? largely ያለን ለምንድን ነው የሚለውን we say largely because in everyday life it is almost impossible to separate sensation from perception. ሴንሴሽን እና ፐርሴፕሽን እንግዲህ በሪያል ላይፋችን ለመለየት በጣም ያስቸግራል። ለምን? በተመሳሳይ ሰዓት ነው አንድ ነገር እዛው ስንቃኘው እዛው ነው ፐርሲቭ አድርገን የምንረዳው። as soon as the brain receive sensation ያየነውን የቃኘነውን ነገር ብሬናችን ላይ ሲቀበለው ከዛ አውቶማቲካሊ ኢንተርፕሬት ኦር ፐርሲቭ ያደርግ እንረዳና ይሄ እኮ እንትን ነው ይለናል። without sensation some kind of perception does not occur. ሰንስ ካላደረግን ፐርሲቭ ማድረግ አንችልም። የሆነ ነገር ካልቃኘን ምን ይኖር ማወቅ አንችልም። ሶ ሰንሴሽን ማለት መቃኘት፣ ነገሮችን መስማት፣ ወደ ጆሮአችን፣ ወደ አይናችን፣ ወደ ምላሳችን የሆነ ነገር የሚገባ ነገር ማለት ነው። ያንን ደግሞ ወደ ሚኒንግፉል ወዳለው ነገር ቃና መስጠት፣ ድምጾችን የምናያቸውን ነገሮች ደግሞ ከለሮችን መለየት፣ ነገሮችን መለየት ስንችል ደግሞ ፐርሴፕቹዋል ፕሮሰስ እንለዋለን። ስለዚህ ሰንሴሽን ሲኖር ነው ፐርሴፕሽን መኖር የሚችለው ማለት ነው። Consider for example a black mark and the letter in this page. ይሄ ፔጅ አለ እንግዲህ ብላክ ማርክ አለው። እነዚህ ምን አለው? ሌተሮች ብላክ ማርክ አለው። እነዚህ ሌተሮች በጥቁር ነው የተጻፉት እና ደግሞ ይሄ ፔጁ ደግሞ ዋይት ቦርድ ነው። ይሄ አሁን ይሄ ቦርዱ ዋይት ነው፣ ነጭ ነው። ግን ቪዥዋል ሴንሴሽን ሌትስ ዩ ዲቴክት ዘ ብላክ ማርክ። እነዚህ ቪዥዋል ሴንሴሽን የምንለው ቪዥዋል ሴንስ ስናደርግ በአይናችን ስናየው ነጭና ጥቁር እንዳለ እንለየዋለን። ብላክ ማርክ እንዳለ ከነጩ ላይ ጥቁር ነገር እንዳለ እናያለን። ቪዥዋል ፐርሰፕሽን የምንለውስ ምንድነው? ፐርሰፕሽን ማለት ደግሞ ሌትስ ዩ ኦርጋናይዝ ብላክ ማርክ ኢንቱ ሌተርስ ኤንድ ወርክ። እንግዲህ እዚህ ዘንዳ ብላክ ዋይት ቦርዱ ላይ ምንድነው እዚህ ዘንዳ ምን እንዳለ ጥቁር ነገሮች ያሉችን እነዛን ወደ ሌተር ኢንተርፕሬት እንድናደርጋቸው ይረዳናል ማለት ነው። ቪዥዋል ፐርሰፕሽን። ቪዥዋል ሴንሴሽን የምንለው ግን ምንድነው? ሌትስ ዲቴክት ብላክ ማርክ ነው፣ ጥቁር ነገር እንዳለ ነው የሚነግረን። ግን ቪዥዋል ፐርሰፕሽን የምንለው ግን ወደ ኦርጋናይዝ ወደ ሚኒንግፉል ኦርጋናይዝ አድርገን ወደ ሌተር እና ወርዶች እንዳሉ እናውቃለን ማለት ነው። እዚህ ጋር for a real life example of the difference between sensation and perception, consider a case study presented by a neurologist. የአእምሮ አካሚ ማለት ነው። ኒውሮሎጂስት ማለት one of his patients suffered from brain damage. አንዱ ህመምተኛው ምንድነው? ብሬን ዳማጅ አጋጥሞታል፣ የአእምሮ ጉዳት አጋጥሞታል። cause him to develop propagnosia የሚባለው በሽታ ዲቨሎፕ እንዲያደርግ አድርጎታል። ይሄ ብሬን ዳማጁ ማለት ነው። የአእምሮ ጉዳቱ ወደ ፕሮፓግኖሲያ ወደሚል አድጓል። the inability ፕሮፓግኖሲያ ማለት ነው ምን ማለት ነው? the inability to recognize human face የሰው ልጅ ፊታቸውን መለየት አለመቻል። የሰው ልጆች ፊት ይለያያል፣ ያንዱ ከሌላው ይለያያል። ያንን መለየት አለመቻል፣ የሰው ልጅ ፊት ሪኮግናይዝ ማድረግ አለመቻሉ፣ ፊታቸውን የሰው ልጅ ፊት በአጠቃላይ መለየት አለመቻል፣ ይህን ያጋጠመው ችግር ማለት ነው። ፕሮፓግኖሲያ the patient could recognize people by sounds of their voice በድምጻቸው ብቻ ነው የሚለየው፣ በድምጻቸው ይለያል። ግን ቪዥዋላይዝ በማድረግ ፊታቸውን መለየት አይችልም። በማየት ፊት መኖሩን አይለይም፣ በድምጽ ብቻ ነው። but he could not recognize them by light በብርሃን ማየት አይችልም፣ በላይት ማየት አይችልም። his disorder was so severe that he sometimes tired hard. እንዲሁም ደግሞ ይሄ በጣም ሰቨር ነው። he could not recognize them by light. his disorder was so severe በጣም አስከፊ ላይ ደረጃ ደርሶ ስለነበር he sometimes patted hydrants thinking they were what children's head እነዚህ የእሳት ማጥፊያ እቃዎች
የህፃን ጭንቅላት ናቸው ብሎ ይነካካቸው ነበር ነው የሚለው። He would ever grab his wife's hands, mistaking it for its hat. Yet he was not nearsighted. ይህ እንግዲህ ምንድን ነው? የሚስቱን ጭንቅላት እንዲያው ምን ኮፍያ እየመሰሉ ለማንሳት ይሞክር ነበር ነው የሚለው። ግራብ ግን ምንድን ነው? he was not nearsighted አይደለም, but he could easily see a pin on the floor. የሆነ ነገር ማየት ይችላል፣ ፍሎር ላይ ምን እንዳለ everything ማየት ይችላል። ግን የሰውን ፊት ብቻ ነው ማየት ያልቻለው ሰውዬ። So he had a people's facial feature, but he could not organize them into recognizable face or visual perceive ማድረግ አልቻለም። visually ባይኑ visual perception የሚባለው ነገር የለውም፣ ግን visual sense ያደርጋቸዋል እኮ የሰው ፊት እንዳለ እኮ ያውቃል፣ ፊታቸውን ያያል። ግን እነዛን የሪኮግናይዜብል ፌስ ወደ ኦርጋናይዝ አላደርጋቸው። ስለዚህ ቪዥዋል ፐርሴፕሽኑ ላይ ነው የተጎዳው ማለት ነው ያ ሰውዬ። ሴንሰሪ ላውስ ኤንድ ሴንሰሪ ትሬሾልድ። ሴንሰሪ አዳፕቴሽን ምንድን ነው? ሴንሰሪ ላው የምንላቸው በሁለት ይከፍላል። ሴንሰሪ ትሬሾልድ እና ሴንሰሪ አዳፕቴሽን የምንላቸዋለን። ሴንሰሪ ትሬሾልድ ማለት ምን ማለት ነው? ሚኒመም ማለት ነው። ሚኒመም ማለት ነው። ትሬሾልድ ማለት ሚኒመም ማለት ነው። ሶ sensory threshold is the minimum points of intensity a sound can be detected. sensory threshold የሚለውን ስናየው እንግዲህ sensory threshold is the minimum point of intensity a sound can be detected. or a sound የሚለውን stimulus ብንለው ይሻላል። ምክንያቱም ሳውንድ ብቻ ላይሆን ይችላል stimulus እዚህ ጋር ምን ሊኖር ይችላል? ሳውንድ ብቻ ሳይሆን ከለር ሊኖር ይችላል፣ የተለያየ ነገር ሊኖር ይችላል። ስለዚህ the minimum point of intensity a stimulus can be detected. የሆነ ስቲሙለስ ምን ሰማበት ምን ወይም ምናዳምጥበት ስቲሙለሱ ምንረዳበት ምንድን ነው? ትንሹ ኢንቴንሲቲ ሚኒመም ኢንቴንሲቲ ነው። ሚኒመም ኢንቴንሲቲ ስቲሙለስ ካን ቢ ዲቴክት የሆነ ስቲሙለስ መለየት የምንችለው ትንሹ ነገር ማለት ነው። there are two laws of sensory threshold. ሁለት አይነት sensory threshold አሉ። the law of absolute threshold and the law of difference threshold ምንላቸው ነው። ሁለት አይነት ሴንሰሪ ትሬሾልዶች አሉ። law of absolute threshold and the law of difference threshold እንላቸዋለን ማለት ነው። what are absolute threshold? absolute threshold ምንድን ነው ስንል ትሬሾልድ ማለት እንግዲህ ሚኒመም እንደሆነ እናውቃለን። ትንሽ ማለት absolute threshold ማለት ሚኒመም ፖይንት እንደማለት ነው። the minimum amount of stimulation a person can detect is called absolute or limit እንለዋለን። the minimum stimulations of a person can detect is called absolute threshold or limit እንለዋለን ማለት ነው። የሆነ ነገር ስቲሙለሱን ዲቴክት የምናደርገው የሆነ ስቲሙለስ እንዳለ የሆነ ድምፅ እንዳለ ሊሆን ይችላል፣ የሆነ ከለር እንዳለ የሆነ ብርሃን እንዳለ የምንለይበት ትንሹ መጠን ምንድን ነው? ይህ ምን ይባላል? absolute threshold መኖሩን የምናረጋግጥበት። for example a cup of coffee would require a certain amount of sugar before you could detect a sweet taste. a cup of coffee አለ፣ የሆነ ኮፊ አለ፣ ያንን a certain amount of sugar before you could detect a sweet taste። እንግዲህ ቴስት ከማድረጋችን በፊት ቡና አለ፣ ያንን ስንቀምስ ከዛ ያ ስኳር አለው ምንለው ትንሽ ስኳር የሆነ ስኳር ሳይኖረው አይቀርም ምንልበት ትንሿ መጠን መኖርና አለመኖሩ አላ የሚያጠራጥረን የሆነ ስኳር ሳይኖረው አይቀርም እዚህ ጋር ምናምን ምንለው ትንሿ መጠን the minimum amount ነው። the minimum amount ነው a certain sugar before you could detect a sweet taste። እዚህ ቡና ላይ የሆነ ስኳር ሳይኖረው አይቀርም ምንልበት ቦታ ላይ ይህ ምንድን ነው? absolute threshold ነው አለን። because absolute threshold for a particular sensory experience varies. Psychologists operationally define absolute threshold as a minimum level of stimulation that can be detected 50% of the time when the stimulus is present over and over again. ብዙ ጊዜ እንግዲህ የሆነ ስቲሙለስ አለ። ያን ስቲሙለስ እንግዲህ 50% ያህል ማወቅ እስኪንችል የሆነ ነገር እዚህ ለምሳሌ እዚህ ዘንዳ እዚህኛው ቡና ላይ የሆነ ስኳር ሳይኖረው አይቀርም ምንለው 50% የሚያህለው ዲቴክት የምናደርግ ከሆነ ይህ absolute threshold እንለዋለን የሚለው። thus if you were presented with a low intensity sound 30 times
የሆነ ላውድ በትንሽ የሆነ ትንሽ ድምጽ ያለው 30 ጊዜ እንትን ሲባል and detect it 50 times 15 ጊዜ ካሰማነው ያን ነገር እንዳለ ድምጽ እንዳለ ቼክ ካረግን that level of intensity would be your absolute threshold እናለን። ከ30ው በትንሽ የሆነ ድምጽ በትንሽ የሆነ ተሰላሳው 15ን ከሰማነው ይቺ ፖይንት ምንድናት? አብሶሉት ትሬሾልዳችን ናት ማለት ነው። አብሶሉት ትሬሾልድ ግማሽ መቶ እንግዲህ 30 ታይምሱ ምንድነው? 100% ነው 100% ነው። በት ዲቴክት ኢት 15ን ከሰማን 50%ን ሰማን ማለት ነው። ስለዚህ 50%ን ከሰማን ምንድነው? ይሄ ምንድነው? አብሶሉት ትሬሾልዳችን ነው ማለት ነው። The absolute threshold is also affected by what? Factors other than the intensity. በኢንቴንሲቲ ብቻም ሳይሆን አብሶሉት ትሬሾልድ በምን አፌክት ይደረጋል? ሌሎችም አሉ። other factors አሉ። there are other factors other than intensity of stimulus. ከስቲሙለሱ በተለይ ሌላ ፋክተሮች አሉ። Researchers assume that the detection of stimulus depend on both the intensity and the physical and psychological state of the individual. የሰውየው ፊዚካል እና ሳይኮሎጂካል ስቴትም ምንድነው ይለናል? ዲፔንድ ያደርገናል ነው የሚለው። ኢንቴንሲቲው ብቻ አይደለም የድምጹ መጨመር መቀነስ ወይም የብርሃን መኖሩ አለመኖር ዲቴል ለማድረግ እሱ ብቻ በቂ አይደለም። ምን ሊኖር ይችላል? አዘር ፋክተርስ ሊኖሩ ይችላሉ ከኢንቴንሲቲ በላይ ሌላ ምን ፊዚካል ኤንድ ሳይኮሎጂካል ስቴት ኦፍ ዘ ኢንዲቪጁዋል ማለት ለምሳሌ አንድ ሰው ፊዚካሊ ዳማጅ ከሆነ ምላሱ ላይ ዳማጅ ከሆነ የመቅመስ እንትኑ አነስተኛ ይሆናል ማለት ነው። ወይም ኒር ሳይትድ ሾርት ሳይትድ ምናምን ከሆነ ይህም ሌላ ችግር ነው ማለት ነው። እና ደግሞ ሳይኮሎጂካል ስቴት ምንለውስ ምንድነው ስንል አንድ ሰው ሬዲ ላይሆን ይችላል ያን ነገር ለመስማት ያን ነገር ለማዳመጥ ሬዲ ላይሆን ይችላል። ያ ሬዲነሱን ሳይኮሎጂካል ስቴት እንለዋለን ማለት ነው። one of the important psychological factor is the response bias. how ready the person is to report the presence of a particular stimulus. የሆነ ስቲሙለስን መኖሩን ሪፖርት ለማድረግ ያ ሰውዬ ምን ያህል ንቁ ነው? how the person is what? the person is ready. ምን ያህል ዝግጁ ነው የሚለው ነገርም ዲፔንድ ያደርገናል የሚለው። imagine that you are walking down a street at night. imagine በቃ አስቡ የሆነ ሰዓት ማታ ላይ እየተጓዛችሁ ነው ብቻችሁ walking down a street እየተጓዛችሁ ነው። your predisposition to detect a sound depends in part on your estimate of probability of being moved. በቃ ይሄ መታ ይሆነ እያለ ምናምን እንፈራለን። ያኔ ትንሽዬ ድምጾችና መስማት እንጀምራለን። ማታ ላይ አስጊ ቦታ አለ ዳንጀር ላይ ነው። so you would be what more likely to perceive the sound of footsteps on a neighborhood you perceive to be dangerous than in a neighborhood you believe to be safe. እንግዲህ ሴፍ ስንሆን ሳይሆን ምን ዳንጀረስ ላይ ስንሆን ትንሽ የእግር ጉዞዎችን እናዳምጣለን። ሹክ ይሉናል በቃ መጣው ምናምን ስለምንፈራ እነዛ ትንሽ ድምጾች ምን እንሰማቸዋለን ፐርሲቭ እናደርጋቸው። ስለዚህ እኛ እንግዲህ ፐርሲቭ የምናደርገው ነገር ዲፔንድ ይሆናል የሚለው ሳይኮሎጂካል ሬዲነሳችን አንድ ፋክተር አለው ነው የሚለው። ዲፈረንስ ትሬሾልድስ ምንድነው የሚለውን ስናይ ዲፈረንስ ትሬሾልድ የሚለው ምንድነው ስንል in addition to detecting the presence of a stimulus you also detect change in the intensity of a stimulus. አዎ የሆነ ስቲሙለስ መኖሩን ቼክ ከማድረጋችን በላይ ደግሞ ምን አለ ካዳመጥን በኋላ ቼንጅ መኖሩ እዛ ስቲሙለስ ላይ ቼንጅ መኖሩ የምናውቅበት ማለት ነው። ለምሳሌ የሆነ ቅድም በቡናው ላይ ስኳር መኖሩን እዚህ ጋር ስኳር ሳይኖረው አይቀርም አለው እዚህ ጋር ምንለው ሚኒመም ፖይንት ነው እዛ አብሶሉት ትሬሾልድ ላይ ያየነው። ግን እዚህ ዲፈረንስ ትሬሾልድ እንትን ስንል ደግሞ የሆነ ስኳር ከበፊቱ ስኳር የሆነ አማውንት እንደተጨመረበት ቼክ ምናደርገው ይሄማ ሳይጨመርኩ እዚህማ እንደተጨመረበት ተጨምሮባታል መሰለኝ ምናምን ምንልበት ፖይንት ነው። ይሄ ደግሞ ዲፈረንስ ልዩነት እንዳለው ቼንጅ እንዳለ እዛ ጋር ስቲሙለስ ላይ ቼንጅ እንዳለ የምናውቀው ማለት ነው። ኢንቴንሲቲው ቼንጅ እንዳለ ስቲሙለስ ላይ የምናውቅበት it is the minimum amount of change that can be what detected is called difference threshold. the minimum amount of change ነው እዚህ ጋር can be detected is called
ዲፍረንስ ትሬሽሆልድ። እዛ ዘንድ ግን ምንድን ላይ ነው ያለው? እዚህ ዘንዳ ቼንጅ መኖሩን ነው። እዛ ጋር ግን ስቲሙለስ መኖሩን ነው። እዚህ ጋር ስቲሙለስ ዘ አብሶሉት ትሬሽሆልድ ያለው ስቲሙለስ ዛት ካን ዲቴክት ኤ ፐርሰን ዘ አብሶሉት ትሬሽሆልድ ኦር ሊመን ምንድን ነው? ስቲሙሌሽን ዘ ፕሬዘንስ ነው የሚለው ኤ ፐርሰን ካን ዲቴክት ኢዝ ኮልድ አብሶሉት ትሬሽሆልድ። ዲቴክት የሚያደርግበት መኖሩን ነው ያ ነገር ያ ስቲሙለስ መኖሩን ቼክ የሚያደርግበት ነው። እዚህ ጋር አብሶሉት ትሬሽሆልድ ምንለው። እዚህ ዲፍረንስ ትሬሽሆልድ የምንለው ግን ምንድን ነው? ዲፍረንስ መኖሩን ነው። የሆነ ስቲሙለስ ዲፍረንስ መኖሩን the presence of a stimulus you could detect change of the intensity of a stimulus and the minimum amount of change. It's the minimum amount of change that can be detected is called difference threshold እንለዋለን። For example, a cup of coffee would require a certain amount of additional sugar before you could detect an increase in its sweetness. የሆነ ስኳር ነበረው በቡናችን ላይ ያንን ከመቅመሳችን በፊት የሆነ ስኳር እንዳለው ስንቀምሰው ስኳር እንደተጨመረበት የምናውቅበት ሚኒመም ፖይንት ነው። ይሄ ዲፈረንስ ትሬሽሆልድ የምንለው it is additional sugar ነው። አዲሽናል የሆነ ሱገር እንዳለው የምናውቅበት ሚኒመም ፖይንት ዲቴክት የምናደርግበት አን ኢንክሪዝ ኢን ኢትስ ስዊትነስ ጣዕምናው መጨመሩን ዲቴክት የምናደርግበት እዛ ቡና ላይ ጣዕምናው ጨምሯል እኮ እዚህ ጋር ስኳር ሳይጨመርበት አልቀረም ተጨምሮበታል ከበፊቱ የምንለው ይሄኛው ምንድነው ይሄ የሚባለው ዲፍረንስ ትሬሽሆልድ ነው። ሲሚላርሊ you would have to increase the intensity of the sound from your tap speaker የሆነ ከቴባችን ከሬዲዮችን ድምጹን ልንጨምር እንችላለን a certain amount before you could detect a change in its volume የሆነ ድምጽ እየጨመርን ልዩነት መኖሩን የምናውቅበት ሚኒመም ፖይንት ይሄ ምን ይባላል? ዲፍረንስ ትሬሽሆልድ። ላይክ አብሶሉት ትሬሽሆልድ እንደ አብሶሉት ትሬሽሆልድ ምን አለ? ዲፍረንስ ትሬሽሆልድ ምንለው ፓርቲኩላር ሴንሰሪ ኤክስፒሪየንስ ቫሪስ ፍሮም ፐርሰን ቱ ፐርሰን ከሰው ይለያል። ምክንያቱም አንድ ሰው ከሌላ ሰው አንድ ነገር የመለየት አቅሙ ይለያያል። and from occasion to occasion ይለያያል የሚለው therefore psychologists formally define the difference threshold as the minimum change of the intensity that can be detected 50% 50% of the time by a given person የሆነ ሰው ድምጽ መጨመሩ ለምሳሌ ሬዲዮናችን ላይ ወይም ስኳራችን ላይ ወይም እዛ ጋር ትንሽዬ እየጨመርን ከዛ ስንጨምር 50% ያህል ሲያስውዬ እዚህ ጋር እኮ ሳይጨመርበት አልቀረም ስኳር እንዳለው ነው እንደተጨመረበት ነው ከበፊቱ እንደተጨመረ ነው የሚልበት ሚኒመም ፖይንት ነው። 50% ያህል የሚያውቅበት ፖይንት ምንድነው? ይሄ difference threshold. This difference in threshold is called just noticeable difference. ትንሹ ምንድነው? ልዩነት ማለት ነው። የሚለይበት just notice የምናደርገው difference ማለት ነው። GND ተብሎ አብሪቬት ይደረጋል። The amount of a change in intensity of stimulation needed to produce GND is a constant fraction of original stimulus. የኦሪጂናል ስቲሙለስ ምንድነው? ኮንስታንት ፍራክሽን ነው። ኢትስ አ ኮንስታንት ፍራክሽን GND ምንድነው? ኮንስታንት ፍራክሽን ነው። ለምሳሌ ከመቶ 2% ሊሆን ይችላል 3% ሊሆን ይችላል። ይሄ ኮንስታንት ፍራክሽን ነው። ኮንስታንት ፍራክሽን ነው የሚለው this becomes what known as Weber's law ወይም ዌበር ላው እንለዋለን። ይሄን ኮንስታንት ፍራክሽን እንለዋለን ዌበር ላው እንለዋለን ነው የሚለው Weber's law we call it a Weber's law. For example ይላል example ብለማየት ብንሞክር for example because the GND for a white is about 2% 2% ነው የሆነ ክብደት የተጨመረው GND difference threshold ማለት ነው 2% ቢሆን you had 50 አውንስ ነው ከ50 አውንስ 2% ያህል ነው GND ሲቀነስ ወይም 2% ሲቀነስ ወይም 2% ሲቀነስ ወይም ሲጨመር የምናውቅበት ማለት ነው። just noticeable መለየት የምንችለው ትንሹ ልዩነት ማለት ነው 2% ነው። ስለዚህ ከ50 2% ነው። ይህ ምንድነው? ኮንስታንት ፍራክሽን ነው። ከኦሪጂናል ኮንስታንት ፍራክሽን የተባለው ለዛ ነው 2% 3% ስለምንል ነው ኮንስታንት ፍራክሽን ያለው። and you had 50 አውንስ ክብደት ከያዝነው 2% ነው GND 2% ነው። and for a white you would notice change only if there was at least 1 ounce change in it ወይም 2% ሲቀንስ ወይም
ሲጨመር ነው መለየት የምንችለው ከ50 አውንሱ። እዚህ ዘንድ የሚለው ምንድነው የሆነ 1% ያህል አትሊስት ቢያንስ የአንድ አውንስ ያህል መጨመር ወይም መቀነስ አለበት ልዩነትን ለማወቅ ነው የሚለው። ምክንያቱም የ50 አውንስ 2% ምን ስንት ነው? 1 አውንስ ነው ማለት ነው። ምክንያቱም 100 አውንስ ቢሆን ምንድነው ይሄኛው የ100 አውንስ ስንት ይሆናል ማለት ነው? እንደዚህ ስናደርገው 1%። ስለዚህ ልክ እዚህ ዘንዳ 1 አውንስ መጨመር አለበት ነው የሚለው ወይም መቀነስ አለበት ከ50 አውንስ። ምክንያቱም የ50 አውንስ 2% ስንት ነው? 1 አውንስ ነው ማለት ነው። ኢት በት a person holding 100 አውንስ 100 ክብደት የያዘ አውንስ ክብደት የያዘ ግን would require additional or subtraction of at least 2 አውንስ 2% ከሆነ የ102% ስንት ነው? 2 አውንስ ነው። ስለዚህ to notice a change የሆነ ቼንጅ እንዳለ ለማወቅ 2 አውንስ መቀነስ ወይም መጨመር አለበት ክብደቱ እንዲለየው ማለት ነው። ምክንያቱም የ100 አውንስ 2% 2 አውንስ ስለሆነ የ50% ደግሞ የ50 አውንስ ደግሞ 2% ስንት ነው? 1 አውንስ ስለሆነ ልዩነቱን ማወቅ የምንችለው እንደዚህ ነው የሚለው። ሶ ሪሰርቸርስ ፋይንድ ኢንዲኬትስ ዛት ዌበርስ ላው ምንለው ዌበርስ ላው ኮንስታንት ፍራክሽን ያለው ማለት ነው። ዌበርስ ላው ያለው 2% 3% እንደዚህ በፐርሰንት ፍራክሽን የምንገልጸው ዌበርስ ላው ያለው ማለት ነው። ሆልድ ቤተር ፎር ስቲሙለስ ኦፍ ሞዴሬት የሆነ ነው ኢንቴንሲቲ ዛን ስቲሙለስ ኦፍ ኤክስትሪምሊ ሎው ለማለት ነው። ይሄ ኤክስትሪምሊ ሎው ኦር ሃይ ኢንቴንሲቲ ኤክስትሪምሊ ሎው ወይም ሃይ ኢንቴንሲቲ ከምናደርግ ሞዴሬት የሆነውን ነው የሚለው እዚህ ዌበርስ ላው። ሴንሰሪ አዳፕቴሽንስ ምንድን ነው? ሴንሰሪ አዳፕቴሽን ምንድን ነው የሚለውን ነገር ስናይ ደግሞ ሴንሰሪ አዳፕቴሽን ምንድን ነው የሚለውን ነገር one possible reason is that if a stimulus remains constant in intensity one possible reason for a stimulus if a stimulus remains constant in intensity you will gradually stop noticing it የሆነ ስቲሙለስ አለ ያ ስቲሙለስ ምንድነው ኮንስታንት ከሆነ ማይቀየር ከሆነ ምንድነው ሴንሰሪ አዳፕቴሽን ይፈጠራል ወይ ምን እንለዋለን ሃቢቹዌሽን እንለዋለን የሆነ ነገር መተው ሴንሳሽናችን ማቆም የሆነ ነገር ሴንስ ማድረጋችን ማሽተታችን ሊሆን ይችላል ማየታችን ሊሆን ይችላል እንደዚህ ትኩረት መስጠታችን ምንድነው ማቆም እንደዛ ማለት ነው ይሄ ሴንሰሪ አዳፕቴሽን ምንለው ወይም ሃቢቹዌሽን እንለዋለን so it's one possible reason ምክንያቱም ምንድነው ሴንሰሪ አዳፕቴሽን የሚፈጠረው one possible reason is if stimulus remains constant in intensity ሁሌም ተመሳሳይ ማይቀየር ከሆነ you will gradually stop noticing it ይሆን እንዳለ ኖቲስ ማድረጋችን እንተዋለን የሚለው የታወቁ ነገሮችን ትኩረት መስጠት እንተዋለን ብዙ ጊዜ የሚደጋገሙ ነገሮች አንድ አይነት የሆኑ ስቲሙለሶችን ማቆም እንተዋለን የሚለው for example after diving into a swimming pool ወደ እንግዲህ መዋኛ ገንዳው ስትገቡ you may shiver ትንቀጠቀጣላችሁ በጣም ምክንያቱም ቀዝቃዛ ስለሆነ ትንቀጠቀጣላችሁ መጀመሪያ ስትገቡ yet a few minutes later ከጥቂት ደቂቃ በኋላ you may invite someone to join you say the water is fine እንዲሁም የሆነ ሰው በቃ ከገባችሁ ከጥቂት ደቂቃ በኋላ ምን ትላላችሁ ሰዎች ትጋብዛላችሁ የሚለው ትጋብዙና the water is fine ትላላችሁ ዋው በጣም አሪፍ ነው ደስ ይላል ምናምን ትላላችሁ ስትዋኙ ለምን ሴንሰሪ አዳፕቴሽን ስላለ አዳፕት ስለምናደርገው ነው ያን ነገር the water is fine እንላለን on entering a friend's dormitory room you may struck by repugnant stench of months-old garbage ወደ ጓደኛችሁ ዶርም ስትገቡ ዶርም ላይ ስትገቡ ምንድነው የሆነ ያልሆነ በጣም መጥፎ ሽታ ይሽታችኋል ነው የሚለው yet a few minutes later but ከጥቂት በኋላ ሰከንድ በኋላ ደቂቃ በኋላ ግን you may not notice the odor at all odor ያን የሚሸታችሁ ነገር ይጠፋል ትረስታላችሁ all the tendency of our sensory receptors have a decreasing responsiveness to unchanging stimulus ለማይቀየሩ ነገሮች ምንድነው ሪስፖንስ መስጠታችን ማቆም መቀነስ ይሄኛው ማይቀየር ስለሆነ ገባ ከዛ ግን አዳፕት አደረገው በቃ ከጥቂት ደቂቃ በኋላ ምን አደረገው ኖቲስ አደረገው ያን ነገር ኖቲስ ማድረጉን ግራዱዋል በቃ ስቲሙለስን
ማወቅ አቆሙ በቃ። እና ደግሞ ወደ ዶርም ስትገቡ ምንድነው ማያሆነ ሽታ ሲሸታችሁ ነበር፣ ግን ከጥቂት በኋላ አዳፕት አደረጋችሁ። ኖቲስ ማድረግ ይተዋል። አእምሯችሁ ለዛ ነገር ሜሴጅ መላኩን ይሰለችና ይተዋል። ስለዚህ ዲክሪዝ ያደርጋል ሪስፖንሲቭነሳችን። ሶ ዲክሪዚንግ ሪስፖንሲቭነስ ቱ አንቼንጂንግ ስቲሙለስ ኢዝ ኮልድ ሴንሶሪ አዳፕቴሽን ወይም ምን ይለዋል? ሴንሶሪ ሃቢቹዌሽን ይለዋል። ሴንሶሪ አዳፕቴሽን ሌትስ ዩ ዲቴክት potentially important change in your environment ignoring unchanging aspects። በአካባቢያችን ላይ እንግዲህ የሚለወጡ ነገሮች ላይ ነው ትኩረት እንድናደርግ የሚያደርገን አእምሯችን። ይህ ሴንሶሪ አዳፕቴሽን የምንለው ነገሮችን አዳፕት ማይቀየሩ ነገሮች በአካባቢያችን አዳፕት እናደርጋቸዋለን። መኖር አለመኖራቸው ምናምን ራሱ አናውቅም። በቃ ብዙ ጊዜ ሴንስ አናደርጋቸው፣ ሪስፖንስ አንሰጥም። ለምን? አንቼንጂንግ ናቸው ስለማይቀያየሩ። ለሚቀየሩ ነገሮች ነው ትኩረት እንድንሰጥ የሚያደርገን። ሴንሶሪ ሌትስ ዩ ዲቴክት ፖቴንሻሊ ኢምፖርታንት ቼንጅ ኢን ዮር ኢንቫይሮንመንት የሚቀየሩ ነገሮች ላይ ትኩረት እንድንሰጥ ዌል ኢግኖሪንግ አንቼንጂንግ አስፔክት ኦፍ ኢት የማይቀየሩ ነገሮችን እንድንተዋቸው ያደርጋል የሚለው ይህ ሴንሶሪ አዳፕቴሽን የምንለው። ፎር ኤግዛምፕል ዌን ኤ ቫይብሬሽን ሪፒትሊ ስቲሙሌትስ ዮር ስኪን ዩ ስቶፕ ኖቲሲንግ ዘም። አሁን ለምሳሌ ቫይብሬት እየሆናችሁ ነው። አሁን ለምሳሌ መኪና ስትሄዱ ሊሆን ይችላል። እንደዚህ በቃ ቫይብሬት ያደርጋችኋል፣ በቃ ያወዛውዛችኋል። ግን ከሆነ ደቂቃ በኋላ ኖቲስ ማድረጉን ትተውታላችሁ። በቃ አእምሯችሁ ይረሱታል። ሌላ ወሬ ምናምን ትይዛላችሁ ሳታውቁት፣ ሌላ ነገር በቃ ስልክ ትነካካላችሁ ምናምን። ያን ምንድነው ቫይብሬሽኑን ትረሱታላችሁ። ዞስ if you were having a bumpy train ride that made you sit vibrate against your bottom, you would initially notice the vibration but it would serve little purpose for you to continue noticing them። ምንድነው ፐርፐዝለስ ነው በቃ ነው ያን ነገር ኖቲስ ማድረግ። ተመሳሳይ ከሆነ እንተዋለን የሚለው። likewise once you have determined that the swimming pool of water is cold በጣም ቀዝቃዛ የሆነ ውሃ ባለበት ፖል የመዋኛ ገንዳ ልትገቡ ትችላላችሁ የሚለው። or that your friend room smells የገባው በፊት የሰጠው ኤግዛምፕል ገብቷል። እዛ ፖል እየዋኘ ነው በቀዝቃዛ ውሃ ላይ ነው and friends dorm ሲሄድ የሆነ ሽታ በጣም ሸተተው but it would serves little purpose to continue noticing these stimulus especially when you important change may taking place elsewhere in your surrounding። እነዚህ በአጠቃላይ የሚለው እዚህ ዘንዳ ማይቀየሩ ነገሮችን አንቼንጅ የሆኑ ነገሮችን ሪስፖንስ መስጠታችን እናቆማለን የሚለው። ምክንያቱም አእምሯችን የሆነ ነገር ተመሳሳይ ነገር ለብዙ ጊዜ ሲደጋገም አእምሯችን ምን ሪስፖንስ መስጠቱን ያቆማል። ይሄ ነገር ተመሳሳይ ነው ብሎ በቃ ኖቲስ ማድረጉን ይተዋል፣ ይሰለቻል። ተመሳሳይ ለሆነ ነገር ትኩረት እንዳንሰጥ ያደርጋናል። ለሚቀየር ነገር ነው፣ ቼንጅ ለሚያደርግ ነገር ነው ትኩረታችን፣ ኢምፖርታንት ቼንጅ ለሆኑ ነገሮች ነው አቴንሽናችን እንድንሰጥ የሚያደርገን ነው የሚለው ይህ ሴንሶሪ አዳፕቴሽን ወይም ሃቢቹዌሽን የሚለው ነገር። ሶ ኦፍ ኮርስ ዩ ዊል ኖት አዳፕት ኮምፕሊትሊ ቱ ኤክስትሪም ኢንተንስ sensation such as severe pain or freezing cold። በጣም ቀዝቃዛ የሆነ ወይም በጣም ህመም የሚሰማን ነገር ግን ምንድነው will not adapt completely or extremely intense sensations such as severe pain ወይም freezing cold። በጣም ቀዝቃዛ የሆነ ወይም በጣም የሚያም ነገር እነሱን ምንድነው ኮምፕሊትሊ አዳፕት እንድናደርግ አይፈቅድልንም ሴንሶሪ አዳፕቴሽን ወይም አእምሯችን። because this adaptive is because ignore stimulus may harmful or even fatal እስከ ሞት ድረስ ሊያደርስን ይችላል። ምክንያቱም አሁን ለምሳሌ በጣም የሚቀሰቅስ ነገር ገብተን እንደሚቀሰቅስ ያን ነገር አንዴ ብቻ ኖቲስ አድርገን ምን ተው ከሆነ በጣም የሚቀሰቅሰን ከሆነ ሰውነታችን ሳናውቀው ሴንስ ሳናደርገው ቀዝቅዘን ልንሞት እንችላለን። ወይም በጣም ያመን ነገር ሴንስ ማድረጋችን ከቆመ ለምሳሌ ስትገረፉ ሊሆን ይችላል። ኃይለኛ ዱላ ስትመቱ ያን ነገር ሴንስ ታደርጋላችሁ፣ ያማችኋል፣ ሁሌም ያማችኋል። በጣም ያም ከሆነ ያ ነገር ያማችኋል። ግን ያን ነገር ምርትረስት ከሆነ እየተመታችሁ እስከምትሞቱ ድረስ ልትረሱ ትችላላችሁ። ሪስፖንስ ከሌለ ኢቭን ፋታል ሊሆን ይችላል። እነዛን ነገሮች በጣም ኤክስትሪምሊ ምንድነው ኮምፕሊትሊ ኦር ኤክስትሪምሊ ኢንተንስ የሆኑ ሴንሴሽኖችን ምንድነው
ሪስፖንስ መስጠት አናቆምም ነው የሚለው። ወይም ሴንሰሪ አዳፕት ማድረግ አንችልም ነው የሚለው። እንግዲህ ለዛሬ ይበቃናል። በቀጣይ ቪዲዮአችን ደግሞ ፐርሰፕሽን የሚለውን የምናየው ይሆናል። እንግዲህ ለዛሬ